አመሰግናለሁ መታገስ። የድሬዳዋ ዩኒቨርሲቲ እንግዲህ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር የገነባውን የድሬዳዋ ዩኒቨርሲቲ የማህበረሰብ ሬዲዮ በዛሬው ዕለት ተመርቆ ስራ ጀምሯል። የዩኒቨርሲቲው እንግዲህ የማህበረሰብ ሬዲዮ ተመርቆ ስራ ሲጀምር በዚህ የምርቃትና የስራ ማስጀመሪያ መርሃ ግብር ላይ የድሬዳዋ ከተማ ከንቲባ አቶ ከድር ጁሃር፣ የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ አቶ አድማሱ ዳምጠው እንዲሁም ደግሞ የዩኒቨርሲቲው ፕሬዚዳንት ዶክተር ኡባሃደምን ጨምሮ ዩኒቨርሲቲው አመራሮችና እንግዶች ተገኝተዋል። በዚህ የዚህን የሬዲዮ ወይም የማህበረሰብ ሬዲዮን መርቀው እንግዲህ የከፈቱት የድሬዳዋ ከተማ ከንቲባ፣ የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚና የዩኒቨርሲቲው ፕሬዚዳንት ናቸው። እንግዲህ የድሬዳዋ ዩኒቨርሲቲ የማህበረሰብ ሬዲዮ በድሬዳዋ ዩኒቨርሲቲ በድሬዳዋ ከተማና በአካባቢው በ104.5 104.5 ሞገድ አገልግሎት የሚሰጥ ሲሆን በአራት ቋንቋዎች ማለትም በአማርኛ፣ በአፋን ኦሮሞና በሶማሊኛ ቋንቋዎች እንዲሁም ደግሞ በእንግሊዝኛ ቋንቋ ለህብረተሰቡ ተደራሽ ይሆናል ተብሏል። ግንባታው በተለይም ደግሞ የስርጭት አንቴናና የስቱዲዮ ግንባታው በፋና ብሮድካስቲንግ ኮርፖሬት ነው የተገነባው። በምርቃት ስነ ስርዓቱ ላይ መልእክታቸውን ያስተላለፉት የድሬዳዋ ከተማ ከንቲባ አቶ ከድር ጁሃር የድሬዳዋ ዩኒቨርሲቲ የማህበረሰብ ሬዲዮ ጣቢያ ተመርቆ ስራ መጀመሩ በዋናነት በዩኒቨርሲቲው በከተማ አስተዳደሩና በማህበረሰቡ መካከል ያለውን መቀራረብ የበለጠ ያጠናክራል ብለዋል። ከዚህ ባለፈም በተለይም ደግሞ የተለያዩ ሀገራዊ ወቅታዊና ልማታዊ ጉዳዮችን ወደ ህብረተሰቡ ለማድረስ ከድሬ ፋና ኤፍኤም፣ ከሀሮማያ ፋና ኤፍኤም እና እንዲሁም ደግሞ ከድሬ ሬዲዮ ከሀሮማያ ፋና ኤፍኤም በተጨማሪ አማራጭ ሚዲያ ይሆናል ተብሏል። ይህ የሀገር ሀብት በመሆኑ ልንጠብቀው ይገባል። ከተማ አስተዳደሩም ለዚህ የሬዲዮ ጣቢያ ድጋፉን አጠናክሮ ይቀጥላል ብለዋል። በዚህ የምርቃ ስነ ስርዓት ላይ እንግዲህ ንግግር ያደረጉት የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ አቶ አድማሱ ዳምጠው በበኩላቸው ፋና በመረጃ የበለጸገና የሰለጠነ ማህበረሰብ እንዲፈጠር ማህበረሰቡ ድረስ ወርዶ የተለያዩ ስራዎችን እየሰራ እንደሚገኝ ገልጿል። ዩኒቨርሲቲው ደግሞ ይህንን ትልቅ ኃላፊነት እንዲወስድ ስላደረገም ምስጋናቸውን አቅርበዋል። በተለይ ደግሞ ከዚህ ባለፈም ስራችን በዚህ አያበቃም፣ በቴክኒክ በአቅም ግንባታና በይዘት ቀረጻ ወይም ደግሞ በፎርማት እገዛችን ይቀጥላል ብለዋል። በድሬዳዋ ዩኒቨርሲቲ በርካታ የጥናትና ምርምር ስራዎች ይሰራሉ። እነዚህ የጥናትና ምርምር ስራዎች ደግሞ ከሼልፍ ባለፈ ወርደው ለማህበረሰቡ እንዲተላለፉ ይህ የሬዲዮ ጣቢያ መቋቋሙ ወይም ደግሞ ስርጭት መጀመሩ ከፍተኛ አስተዋጽኦ እንዳለው ነው እንግዲህ አቶ አድማሱ ዳምጠው ጨምሮ የተናገሩት። የድሬዳዋ ዩኒቨርሲቲ ፕሬዚዳንት ዶክተር ኡባሃደም በበኩላቸው እንግዲህ በመልእክታቸው እንዳነሱት ጣቢያው የተለያዩ ሀገራዊ፣ ማህበራዊና ትምህርት ተኮር ፕሮግራሞችን ወደ ህብረተሰቡ እንደሚያደርስ ገልጿል። የድሬዳዋ ዩኒቨርሲቲ እንግዲህ በሬዲዮ በዩኒቨርሲቲውና ከዩኒቨርሲቲው ባለፈም ደግሞ በማህበረሰቡ ስለሚደመጥ በዩኒቨርሲቲውና በማህበረሰቡ በኩል ያለውን መቀራረብ ወይም ያለውን ግንኙነት የበለጠ እንደሚያጠናክር ገልጸዋል። በተለይም የሬዲዮ ጣቢያው ከዩኒቨርሲቲው ባለፈ በድሬዳዋና በከተማ አስተዳደሩ እንዲሁም ደግሞ በአካባቢው ስለሚደመጥ ተጨማሪ የመረጃና የመዝናኛ ምንጭም እንደሚሆን ነው የገለጹት። በምስራቁ ክፍል እንግዲህ ያለውን የባህል ቋንቋና አብሮነት የበለጠ ለማስተዋወቅም ይህ የሬዲዮ ጣቢያ ከፍተኛ አስተዋጽኦ ሊወጣም እንደሚችል ገልጿል። እንግዲህ የዩኒቨርሲቲ ተማሪዎችም እየተዝናኑ ቁም ነገር የሚጨብጡባቸው መረጃዎችንም እንዲያገኙ ያስችላቸዋል ተብሏል። ከዚህ ባለፈ እንግዲህ ቀደም ብዬ እንዳነሳሁት የድሬዳዋ ዩኒቨርሲቲ የማህበረሰብ ሬዲዮ በአራት ቋንቋዎች ነው ወደ አየር ላይ ወደ ህብረተሰቡ የሚደርሰው። ለ18 ሰዓት ያህልም አየር ላይ ይቆያል ወይም ስርጭት ያስተላልፋል ተብሏል። አሁን ላይ እንግዲህ በሀገሪቱ በ12 ዩኒቨርሲቲዎች የማህበረሰብ ዩኒቨርሲቲዎች ከ12 በላይ ዩኒቨርሲቲዎች የማህበረሰብ ሬዲዮ እንዳላቸው ተገልጿል። ይህ የሬዲዮ የድሬዳዋ ዩኒቨርሲቲ የማህበረሰብ ሬዲዮ ካሉት ዩኒቨርሲቲዎች የዩኒቨርሲቲ ማህበረሰብ ሬዲዮዎች የተሻለ ቴክኖሎጂን በመጠቀም በግንባታው የተሻለ ቴክኖሎጂዎችን በመጠቀም የተሻለ እንደሆነም ነው የተገለጸው። ጣቢያው በሶላርም እንደሚሰራ ተገልጿል። ጣቢያው በዛሬው ዕለት እንግዲህ ተመርቆ በይፋ ተጀምሯል። ለሬዲዮ ጣቢያው ግንባታ ከፍተኛ አስተዋጽኦ ላበረከቱ አካላትም እውቅና ተሰጥቷቸዋል። መታገስ፣ እኔ ጋ ያለው መረጃ ይሄን ይመስላል።
ሃይማኖት ኢያሱ ከድሬዳዋ ስለመረጃው እናመሰግናለን። መልካም ቀን ይሁንልሽ።